ወደ ቀጣዩ የሀገር ውስጥ ጉዳያችን ስናልፍ ደግሞ የቱርክ ባለሀብቶች በኢትዮጵያ በማዕድን ዘርፍ በተለይም ማዳበሪያና ተፈጥሮ ጋዝ ላይ ለመሰማራት ፍላጎት እንዳላቸው መግለጻቸውን እናገኛለን። ባለሀብቶቹ ይህንን የገለጹት በማዕድን ዘርፍ ለመሰማራት ከማዕድን ሚኒስትሩ ታከለ ኡማ ጋር በተወያዩበት ወቅት ሲሆን፣ የቱርክ ባለሀብቶች ልዑካን ቡድንም በማዕድን ሚኒስቴር የሚገኘውንና የማዕድን ዘርፉን የሚያመላክተውን ጋለሪ ጎብኝተዋል። በዚሁ ጊዜም በኢትዮጵያ በማዕድን ዘርፍ እምቃቅም መኖሩንና በተለይም የእንፋሎት ኃይልን ጨምሮ የተለያዩ የኤነርጂ አማራጮችን የድንጋይ ከሰል፣ የብረት፣ የነዳጅና ሌሎችም ማዕድናቶችን የሚመለከቱ ዝርዝር መረጃዎችን ያካተተ ገለጻ ተደርጎላቸዋል። ዛሬ የተነጋገርነው በተፈጥሮ ጋዝ ልማትና በመዳበሪያ ነው። ሁላችንም እንደምናውቀው ሀገራችን አንደኛው የኢኮኖሚ ዘርፍ ግብርና ነው። ያንን ይሄን የኢኮኖሚ ዘርፍ የሚደግፍ የመዳበሪያ ምርት ያስፈልገናል። የመዳበሪያ አቅርቦትና ዋጋ እየጨመረ እንደሆነ እናቃለን። እሱን በሀገር ደረጃ ለማምረት ይሄኛውን ኩባንያ ካሉት ኩባንያዎች ብዙ ኩባንያዎች ፍላጎት አሳይቷል። አንደኛው ኩባንያ መንግስት ባቀረበው ፍላጎት መሰረት በእኛ መንግስትና ከኛ ህዝብ ጋር ለመስራት ዛሬ መጥቷል። ዛሬ ሰፋፊ ውይይቶችን አድርገናል። ከነዚሁ የቱርክ ባለሀብቶች ጋር አብሮ የተገኘው ካሊክ ሆልዲንግ የተባለው የቱርክ ኩባንያ ኃላፊ አህመት ቻልኪ በበኩላቸው ወደ ኢትዮጵያ የመጡት በማዳበሪያና በብረት ማምረት ዘርፍ ለመሰማራት እንደሆነና በፍጥነት ወደ ስራ እንደሚገቡ አሳውቀዋል። በማዳበሪያና በተፈጥሮ ጋዝ ዘርፍ ለመሰማራት ነው የመጣነው። ከዚህ ጉብኝትና ውይይት በኋላ ወደ ሀገራችን ተመልሰን የቴክኒክ ኮሚቴ ወደ ኢትዮጵያ ልከን በዝርዝር በመነጋገር በፍጥነት ወደ ስራ እንገባለን። የኢትዮጵያን የማዕድን ዘርፍ በመጎብኘት ላይ የሚገኙት የቱርክ ባለሀብቶች ወደ ሀገራቸው ሲመለሱ ከማዕድን ዘርፍ በተጨማሪ በሌሎች ዘርፎች ሌሎች የቱርክ ባለሀብቶች እንዲሳተፉ የማስተዋወቅ ስራ እንደሚሰሩ የካሊክ ሆልዲንግ ኩባንያ ኃላፊው አህመት ቻልኪ ገልጸዋል። ዜናው የባልደረባችን የፍሳ ደሳለኝ ነው።